የድሬዳዋ ዩኒቨርሲቲ በተለያዩ የትምህርት ዘርፎች ያስተማራቸውን 1211 ተማሪዎችን ዛሬ አስመርቋል። ከነዚህ መካከል 382ቱ ሴቶች ሲሆኑ 4 ነጥብ በማምጣት ተማሪ አዜብ ተገኔ የዋንጫ ተሸላሚ ሆናለች። የአካውንቲንግና ፋይናንስ ተማሪዋ 32 ኤ ፕላስ እና 16 ኤ በማምጣት ነው ተሸላሚ ለመሆን የበቃችው። ውጤት ለማስመዝገብ የራሱን ርቀት መሄድ ያስፈልጋል፣ ጥረት ይጠይቃል። መተኛት የምንፈልግባቸው ሌሊቶች መተው ይጠይቃል። ከምንም በላይ ግን እግዚአብሔር ካረዳ ሰራተኛ በከንቱ ይደግማል። እግዚአብሔር ስለረዳኝ ይዘረሻለሁ እላለሁ። ከተመራቂ ተማሪዎቹ መካከል 248ቱ በድረ ምረቃና 963ቱ በቅድመ ምረቃ ትምህርታቸውን ሲከታተሉ የቆዩ ሲሆን 56 በመቶም የከፍተኛ ትምህርት ተቋማት የመውጫ ፈተናን ያለፉ ናቸው። የመውጫ ፈተናው መሰጠቱ እንደ ሀገር የትምህርት ጥራትን ለማስጠበቅ እየተሰራ ያለውን ስራ ያግዛል ነው ያሉት ተማሪዎቹ። አስተዋጽኦ አለው። አሁን ይሄ መምጣቱ ለእኛ በጣም ብዙ እውቀት እንድንጨምር አድርጎልናል። የነበረንን እስኪል እንድንጨምርና በደንብ እንድናነብ ኒውሌጅብል እንድንሆን አድርጎናል። በጣም ማለት ከዚህም በፊት ራሱ በቃ የትምህርት ሚኒስቴር ራሱ ሳያስብበት አንዳንድ ተማሪዎች ሆነ ግቢ ላይ የትምህርት ስርዓቱ እየወደቀ ነው የሚል ነገር እናወራ ነበረ እና እንደዚህ ያን ነገር ቢመጣ ስፔሻሊ ግል ላይ ያለ ተማሪዎች ብር ነው የሚማሩ፣ ግን ውጤታቸውን ስታይ ከኛ በላይ ነው። ውጭ ላይ ስንገባ ስንቀጠር የነሱ ከኛ በላይ ስለሆነ እኛ መግባት አንችልም። የመንግስት ደግሞ በጣም ዝቅተኛ ስለሆነ ነጥባችን በጣም ስለሚያጠብቁት የመውደድር ቻንስ አይኖረም ነበረ እና ይሄ ጊዜ መምጣቱ በጣም ለጎበዝ ተማሪ በጣም አሪፍ ነው ብዬ አስባለሁ። በሀገርና በድሬዳዋ ደረጃ ተጠቃሽ ስራ ለሰሩ ግለሰቦችና ተቋማትን በማበረታታት የሚታወቀው የድሬዳዋ ዩኒቨርሲቲ ዛሬ ለአምባሳደር ሙሐሙድ ድሪር የክብር ዶክትሬት ሰጥቷቸዋል። አሁን ላይ በሀገራዊ ምክክር ኮሚሽን ኮሚሽነር በመሆን እያገለገሉ የሚገኙት አምባሳደሩ ለተደረገላቸው እውቅና ምስጋናቸውን አቅርበዋል። ሀገራችን ከኛ ብዙ ትጠብቃለች። ይህ ትውልድ ደግሞ ከሌሎች ትውልዶች በጣም የተሻለ እድል ያለው ነው ብዬ አምናለሁ። ምክንያቱም ከፍተኛ ለውጥ ውስጥ በምታልፍበት ምዕራፍ ላይ የተገኘን በዚህ ታሪክ ሰሪዎች መሆን የምንችል ዜጎች ነን። ለአምባሳደሩ የተደረገላቸው እውቅና ለቀጣይ ሕይወታችን ተሞክሮ ያካፈለ ነው ያሉት ተማሪዎቹ በበኩላቸው ተቀጣሪነት እሳቤ በመውጣት ስራን በመፍጠር እንሰራለን ብለዋል። እንደየትምህርቶቹ ሁሉም ቢለያይም ግን ስራ ፈጣሪነት ሁሉም ላይ የራሳችን ጭንቅላት የሚጠይቅ ነው። ስለዚህ ማንኛውም ሰው በተሰማራበት ሙያ ላይ የየራሱ ሙያው በሰጠው ትምህርት ላይ ባጠናበት ትምህርት ላይ የራሱ የሆነ ስራ የሚፈጥርበት ኢንተርፕረነር የሚሆንበት መንገድ ስለሚያዘጋጅ ሁሉም ባይሆኑም የሚያዘጋጁ ስላሉ እነዛን ተጠቅመው ማሳካት የሚቻል ይመስለኛል። በከፍተኛ ትምህርት ተቋማት ልየታ መሰረት በአፕላይድ ዩኒቨርሲቲነት የተመደበው የድሬዳዋ ዩኒቨርሲቲ በተጠናቀቀው የትምህርት ዘመን 34 የጥናትና ምርምር ስራዎችን ለማህበረሰቡ አድርሷል። በተቋሙ መምህራንና ተማሪዎች የተሰሩት የጥናትና ምርምር ስራዎቹም ከዩኒቨርሲቲው አልፎ የድሬዳዋ አስተዳደርን ተጠቃሚ ማድረግ የቻሉ ናቸው።